ጥና ይስጥልኝ አድማጮቻችን ይህ አዋዜ አለም ነህ ዋሴ ዜና ነው አድማጮች አለም ዋሴ ዜና በቅርቡ ማስታወቂያ ማሰራጫ ጀምራል። የተለያዩ ድርጅቶችን ተቋሞችን እንደዚሁም የመዝናኛ ማዕከላት በአለም ነህ ዋሴ ዜና አማካኝነት በመላው ዓለም በጥራት መድረስ እንደሚችሉ ማብሰር እንፈልጋለን ዘቅላላ ዝርዝሩን በቅርቡ የምናሳውቅ ይሆናል ተጠቀሙበት የኢትዮጵያ የግንቦት 16 ጠቅላላ ምርጫ እንሆ ተቃርቧል ኢህአዴግ የኢትዮጵያ ህዝቦቻ ቤታዊ ዲሞክራሲያ ግንባር አዲስ አበባን ከተቆጣጠረ እንሆ አምስተኛ ምርጫ መሆኑ ነው በዚህ መካከል አልጀዚራ የተባለው ዓለም አቀፍ የቴሌቪዥን ድርጅት ጠቅላይ ሚኒስትር ማርያም ደሳለኝን ፊት ለፊት ለማነጋገር ቀጠሮ ይዘዋል እናም ለአድማጮች አንድ ትልቅ ዕድል ሰጥቷል ምን ቢጠየቅላችሁ ትፈልጋላችሁ የሚል ከወዲሁ በርካታ ኢትዮጵያንና ሌሎችም ፍላጎት ያላቸው የተለያዩ ዜጎች እየተካፈሉ ነው እናንተም አልጀዚራ አስገብታችሁ እድሉን መጠቀም ትችላላችሁ የተወሰኑትን አስተያየቶች አንብቤ ክፍል አንድን እንደሚካተለው ንሆ አቀርባለሁ ክፍል ሁለት ክፍል ሶስት እያልኩ እቀጥላለሁ ጥያቄዎቻችሁን አስተያየቶቻችሁን በመስጠት ትችላላችሁ እኔ ከዛ ላይ ይወስዳለሁ ሐና ያቢንት መሐመድ የተባለ አስተያየት ሰጭነ መጀመሪያ አስተያየት ነው የሰጠው በነገራችን ላይ አልማጮቻችን አለምነህ ዋሴ ዜና አዋዜ ያለውን ነገር ተርጉሞ ከማቀረብ በስተቀረ ሙሉ በሙሉ ሐሳቡ የአስተያየት ሰጪዎች መሆኑን ይገልጻል እኔ መጠየቅ የምፈልገው አለ ሐና ያቢንት መሐመድ የኢትዮጵያ ሙስሊም መሪዎች ለምን አራት ዓመት ያለ ወንጀላቸው ታሰሩ ጠቅላይ ሚኒስትሩ ጥያቄዎቻችን ሁሉ ያውቃቸዋል ሶስት ቃላቶች ናቸው ሙስሊም መሪዎቻችንን ልቀቁ ብለዋል ነው ብርሃኑ ሌንጪ ሶ ደግሞ በቅርቡ በተካሄደ ግምገማ የኢህአዴግ ግምገማ በጠቅላይ ሚኒስትሩ ላይ ወደ ጉዳይ ሚኒስትር ቶድሮ ሳድሃኖም ባለፈው የሙስሊም ተቋሚ ሰልፈኞች መታሰራቸው በተመለከተ ትእዛዙ የመጣው ከበላይ አካል ነው ብለዋል ከጠቅላይ ሚኒስትሩ በላይ የሆነው አካል ማን ይላል ደረሰ ገመዳ ደግሞ የሚቀጥለውን መርጫ ኢህአዴግ ያሸንፋል ብለው ይጠብቃሉ ቢያሸንፍስ የኢትዮጵያ ጠቅላይ ሚኒስትር እንደሆኑ የሚቀጥሉ ይመስሎታልን ስል ይጠይቃል ቴሽኔ የተባለ አስተያየት ሰጭ ደግሞ መንግስት ጠንካራ ተቋሚ ፖለቲከኛ ፖለቲካ ፓርቲዎችንና መሪዎቻቸውን ቀማሪያን ጋዜጠኞችን በውሸት ውንጀላ እስር ቤት መሆን የሚያቆመው መቼ ነው መቼ ነው ምዕራባውያንን ለመሸንገል ስትሉ ብቻ እንዲህ አይነት ምርጫ ለስሙ ማካሄድ የምትታቆሙት መቼ ነው የኢትዮጵያ ህዝብ መንግስትን በሰላማዊ መንገድ በድምፅ መስጫ ካርድ ብቻ መቀየር የሚችለው ተብሎ ይጠየቅልኝ ብሏል ይፋ ፈይሳነኛለ ደግሞ የኃይለማርያም ደሳለኝ አገዛዝ ስልጣን ሲይዝ ለሁሉም ጎሳዎች መብትና እኩልነት ይሰጣለሁ ብሎ ነው የኦሮሞ ጎሳ ከሁሉም በከፋ ሁኔታ በአገዛዙ የተጠቃዝም ሆኗል ከ5ሳ ሺህ በላይ ኦሮሞዎች ታስረዋል ከአንድ መቶ 5ሳ ሺህ የሚያንሱ የኦሮሞ አባወራዎች በውጭ ኩባንያዎች የመሬት ቅርምት የተነሳ መሬታቸውን አተዋል ወይም ተነጥቀዋል የኦሮሞ ህዝብ ቋንቋ የአገሪቱ ህዝብ መሳ በሆነ አርባ ሚሊዮን ህዝብ ይነገራል በሶማሌና ኬንያ ውስጥም ይነገራል ከጠቅላላ የአፍሪቃ ዋና ዋና ቋንቋዎች መካከል አራተኛ ደረጃ ላይ የሚገኝ ነው ነገር ግን በኃይለማርያም ደሳለኝ መንግስት አማካኝነት ኦሮምኛ ከአማርኛ ጋር የሀገሪቱ የሥራ ቋንቋ ሆኖ እንዳያገለግል ታግደዋል እያለ ይቀጥላል ቶፊቅ ያለ አስተያየት ሰጪ ደግሞ ይጠየቅልኝ ብሎ ያቀረበው እንዲህ የሚል ነው እኝህም የውሸት ጠቅላይ ሚኒስትር የምጠይቃቸው ለውሽ ለወያኔ ተረግጠው አይኖሩ ራስዎን ከነሱ ነጻ አድርገው አንድ የምዕራብ ሀገር የፖለቲካ ጥገኝነት ጠይቁና ከዛ የልቦም ተናገረው የእርሶ ህይወት ህይወት አይደለም ብለዋል ኤሌሞ አባ ነጋ አባ ሜጫ ደግሞ አመሰግናለው አልጀዚራ አለና እውነት ጠቅላይ ሚኒስትር ወይስ ላንቲካ ብሏል ይህ አዋዚ ነው አስተያየታችሁን እያነበብኩ በክፍል ሁለት